አጽ ተክለ ጎርግስ አጽ ወንስ አጽ ምልክ ልጅ ያሱ ዳቦ ነው ትራሱ ንግስት ዘውድቱ ከዛ ቀጥሎ ደግሞ ይህ ወጣት ጌቱ ይባላል መተዳደሪያው ደግሞ በአዲስ አበባ ጎዳናዎች እየተዟዟረ የታዋቂ ግለሰቦችን ፎቶግራፍ በመሸጥ ነው እኛም እግር ጥሎን በአዲስ አበባ ስቴዲየም አካባቢ ድምጹን ጮክ አድርጎ የበርካታ መንገደኞችን ቀልብ ሲገዛ ተመለከትን ካጽ ተድሮስ እስከ ዶክተር አብይ ኢትዮጵያን እንደ ቀደመነት የመሩናችሁ ከላሉ እንግዲህ እነዚህን ከፊት አርገ ለጠብኩት እነዚህን አርሰናል ማንቸስተር ኳል አርገ ለጠብኩት እደርስባቸዋለሁ እነሱ የሰው ቤት ናቸው ለኔ መነሻ ከየት ነው ከራስ ቤት ነው ጌቱ ኢትዮጵያን ተሸክሟት ይዞራል ማለት ይቻላል ባንድ ወቅት ለሀገራችን የራሳቸውን አሻራ አሳርፈው ያለፉ እንዲሁም እያበረከቱ የሚገኙ የሀገር ባለውለታዎች በዚህ ወጣት ዘንድ በፎቶግራፍ መልክ ተሰንደው ይገኛሉ ለማ ጉያ ሳሊናቾ አሁን በህይወት አሉ 85 ዓመት ደብር ዘይት አሉ ሳሊናቾ ከሀገር መሪዎች እስከ ጦር ጀነራሎች ከስፖርተኞች እስከ ኪነ ጥበብ ባለሙያዎች ጌቱ ጋር የማይገኝ ባለታሪክ የለም ምንልክና ጣይቱ እኛ ኢትዮጵያዊ የፍቅር ህዝቦች ነን ጨዋ ህዝቦች ነን አልደርስም ከደረሳችሁ ለጣሎች ከደረሳችሁ በሀገሬ ላይ ድርድር አላቅም ያለች ባያ ምግቦችን የጫነች ለወታደሮች ድጋፍና ሞራል ስትሰጥ የነበረች እናት ነች እተገጣይቱ እኛ ምናቀው ግን ኤሊፍ ነው ቻንድራ ነው እኛ ምናቀው ስለ ጣይቱ ምናቃለን ስለ ቻንድራ ነው እኛ ምናቀው ምን መስላል ብለ አውቀተርተ ነው መነሳት እዚህ ጋር ያለው ነገር ሳልመለከት ሳላውቅ አርጓዝም አራመድም እንቢ ገና በለጋድሜው የውጭ ሀገር የፊልም ተዋናዮችን ፎቶግራፎች በትምርት ቤቶች እየተዟዟረ በመሸጥ ስራውን እንደጀመረ የሚናገረው ጌቱ ቀስ በቀስ በሀገር ውስጥ ባለታሪኮች ትኩረት ማድረጉን ይናገራል አጠቃላይ 7 አመት ይሆናል ይሄን ስራ ከጀመርኩት 4 አመት በየትምርት ቤት ለተማሪዎች የውጭዎችን የዘፈን የኳስ የውጭ ዘፈን የቃና ለምናም ያሉ ብቻ ይሸጥ ነበር 4 አመት ሙሉ አሁን ይሄኛው ደግሞ ክረምት ሲመጣ 3 አመት ሆኗል የታሪካዊ ሶች ፎቶ ብቻ በፊት የውጭን በየትምርት ቤት ለተማሪዎች በሚሸጥበት ሰዓት የግል ትምርት ቤትና የመንግስት ትምርት ቤት ነው እየዞርኩት እየርኩት ምሸጠው እና በጣም የውጭ ነገር ይገዛሉ የሀገር ነገር ይሄ ማን ነው ብዬ ስጠይቅ አላቀም ወላጅ አላስጠነም ነው የሚሉ የጌቱን የለተለት ጥረቱን የተመለከተ ሰው ሁሉ ከማበረታታት ወደ ኋላ አላለም ማበረታታት ብቻም ሳይሆን ስራውን አሁን በጀመረው መልኩ አደራጅቶ እንዲሰራ እገዛ የሚያደርጉለትም አልጠፉ ስራ ቦታ ላይ ደግሞ አንድ አሰፋም ይላል የዛሬ አሁን 7 ወር ይሆናል ከእነን እየመጣ እንደዚህ ያገዘ የራሱ ስራ አለው እሱ በትርፍ ግዘ ስመጣ እሱም ደግሞ በጣም ታሪክ ያቃል የሚያቆን ነገር አንድ ቀን የመጀመሪያ ቀን እነን እሱ ሲያይ ደስ አለው ስራን አየና ወደደ ወዶ ምናለ ኡነት አንተ ማብረታታ የምግባ ሰው ነህ ግን ፎቶ እንደምትሸጥ ታሪካቸውንም በደንብ እየነገርካቸው ብሎኝ የሚያቃቸውን ታሪክም ለኔም እሱ እየነገረ እኔም ያለው ነገር ለሱ እየነገርኩት በጣም እርስ በራስ ያው እየተወያየ አሁን በነገዘ ሰው በጣም ብዙ ሰው የሚያዳምጥ እንዳለው ነው እሱ ደግሞ ሲጨምር ሲያግዝ በጣም መንገድ በጣም ተዘጋግቶ ሰው በጣም ማዳመጥ ጀመረ ብዙ ፎቶግራፎችን እንግዲህ እዛ ላይ አይታችኋል ይሄን ነገር ሲሸጥ ለምንድነው ዝም ብለ የምትሸጠው ስትሸጥ ለምንድነው ታሪክህን እየነገርክ ያብራራ በትንሹም ቢሆን ሰው ግንዛቤ እንዲኖረው እና ይሄንን ያስረዳ ከዛ በኋላ ያባቶችን ታሪክ ያስረዳ ለምንድነው ማትሸጠው ብየው በዚህ ተስማምተን ከጊዜ በኋላ እሱን በሰማት ነገር እየሸጠ አንድም መተዳደሪያው ነች ሁለትም እንግዲህ በእንዲህ አይነት ሁኔታ እየገለጸ ፎቶግራፎቹን ይሸጣል ያስረዳ ከዛ በኋላ ራሱን ያነቃ ነው የመጣው ማለት ይችላልው እቤት እንግዳ ይመጣል ልጅ ጠይቃል መስረዳት መቻል አለብህ ፎቶን ብቻ ከስተ መስቀመት ትርጉም አይሰጥም ጌቱ ኑሮውን የሚመራው ፎቶግራፎችን በመሸጥ ነው በቅርብ የሚረዳው ቤተሰብም ሆነ ዘመድ የለው እኔ አሁን በቃ ከዚህ ይሄን ስራ ሰራለሁ በቃ እጄ እየከፈልኩት 20 ብር በቀን እየከፈልኩ ነው ማድረው ከሻ ቤቶች ውስጥ ነው ከሻ ቤት እየከፈልኩ ነው ማድረው ሽሮ 30 ብር እን ደሞ ሻይ አለ እን ጫማ አለ ልብስ አለ በጣም ከባድ ነው ኑሮ ግን ነገ ከነገ ዛሬ ሌላ ቀን ነው ነገ ሌላ ቀን ነው በሚለው ነገር ላይ ራስን እያሳመንኩ ከራስ ጋር ያወያየው እን ስራ እየሰራው ነው ያለው ችግር የለም እሱ ችግር የለም ብቻ ኢትዮጵያዊ አንዱ ለአንዱ ይደክማል ኢትዮጵያዊነት አንዱ ለአንዱ በማሰብ
ሰው ባስም እዝገብር አስቦ ይሰጣል። እሱን የሚያስጨንቀው በቀን ምን ያክል ፎቶግራፍ ሸጬ ምን ያክል ገቢ አገኛለሁ ሳይሆን ሰዎች ምን ያህል የኢትዮጵያን ታሪክ አወቁ የሚለው ነው። እዚያውን እዚሆን በሚሸጥበት ሰዓት ኑሮ ትንሽ ይከብዳል። ሳንቲም ብዙ ሳንቲም አይገኝም። ግን እኔ ሳንቲም ባይገኝም ይሄን ስራ እየሰራው ማለት ነው። ነገ እንደሚያስቀይርን ስለማቅ በአላማ ጸንተ እየኖርኩ እየሰራው ነው ያለው። ጥንቃቄም አደርጋለሁ፣ ምክንያቱም ታሪክ ታሪክ ነውና አንድ ትውልድ ካለፈው ትውልድ መጥፎም ይሁን ጥሩ አዲሱ ትውልድ ተቀብሎ የሚሄደው ነገር አለ። ተቀብሎ የሚያራምደው ነገር ስላለ እዛ ላይ ጠንቀቅ ብሎ ተረርቶ ታሪኩን ማግኘት ምንጭ መሆን ያስፈልጋል። መጀመሪያ በአንድ ድንጋይ ሁለት ወፍ ነው። አንድም እየሸጠ መተዳደሪያውን ያገኛል ልጁ፣ ሁለትም ደግሞ ታሪኩን የሀገሩን ታሪክ እየተናገረ እያስረዳ አይታችሁት እንደሆነ ቦታው ደግሞ መተላለፊያው የዚህ የፐብሊክ ኤሪያ ነው። ፐብሊክ ኤሪያ እንደመሆኑ መጠን ብዙ ወጣቶች ብዙ ሰዎች እዛ ጋር ይሰበሰባሉ፣ ይመጣሉ። የሀገርም የውጭም ከኋላ ነው የለጠብኩት፣ የሀገርም ደግሞ ከፊት ነው የለጠብኩት። ከፊት አድርገ የለጠብኩ ለምንድን ነው? የራስን የሀገር ነገር ሳላስተዋውቅ የሰው ማስተዋወቅ ለእኔ ተገቢ አይደለም። መጀመሪያ ግን የሀገርን ማስተዋወቅና የሀገርን ለሰዎቹ ማስረዳት ይበልጥብኛል ብዬ ነው ይህን ስራ ውስጥ የገባው። እና የሀገርም የውጭም ይዤ ነው የምሸጠው። በጣም ወጣቶች የሚገዙ ግን የውጭ ነው። አባቶቻችን የመጡበትን ታሪክ በየዘመናቱ ሲወጣ ትውልዱ ሲወርሰው ኖሯል። ከተወሰኑ ዓመታት በኋላ ግን ከተወሰኑ ሴንቸሪዎች በኋላ ግን ምንድን ነው የተፈጠረው? ታሪክን ቀጥታ አውጥቶ ለትውልዱ አለማጋለጥ እና አለማስቀመጥ፣ ይሄም ደግሞ ከፖለቲካ አመለካከትም ሊሆን ይችላል፣ ከሌላ አይነት ጎን አመለካከትም ሊሆን ይችላል። ኃይለ ሥላሴ ክፉ ነው ምን ሰራ፣ መንግስቱ ክፉ ነው ምን ሰራ፣ መለስ ክፉ ነው ምን ሰራ ማለት ሳይሆን እያንዳንዳችሁ ጥሩ ጎን ስላላችሁ እያንዳንዳችሁ እንደ ስራቸው ሰርቶ ስላለፉ ሰውየው መውደድ ሌላ ነው፣ ሰውየው የሰራውን ታሪክን ደግሞ መወቅ ሌላ አማርኛ ነው። አሁን እኛ መስራት አለብን ለቀጣይ ያለው ትውልድ። ሰላማችን ውበታችን የጠፋው ብዙዎች ታሪክን ስላላወቀ ነው። ጌቱ ስለ ኢትዮጵያ ታሪክ በቀለም ትምህርት ያጠናው ነገር የለም። ነገር ግን ታሪክን ለማወቅ ያለው ከፍተኛ ፍላጎቱን ለማርካትም የተለያዩ አጋጣሚዎችን ይጠቀማል። ታሪክን የድሮ አባቶች ሲያወሩ ጠጋ ብዬ አዳምጣለሁ። ፎቶም እየሸጥኩት ጠጋ ብዬ አዳምጣለሁ። ጣልቃ ሳልገባ አዳምጣለሁ። ሁለተኛ ነገር ደግሞ መጽሐፎችን ለማንበብ ጥረት ሳደርግ የነዚህ እውነተኛ እኔ ጋር ያሉ ሰዎች ፎቶ ላይ ያሉ ሰዎች ታሪክ እውነት የተደበቀ ይመስለኛል። በቃ በየገበያ ላይ ሲሄድ እውነተኛው ታሪክ የለም። እንዳይታወቅ አድርጎ የተሰራ ታሪክ ማነው ስራ አለ መሰለ። ብዙ ወጣቶች እኔ ጋር ይመጣሉ፣ የሚገዙ የውጭ ነው። የሀገርን ሲጠይቃቸው አላቅም፣ ወላጅ አላስጠነም። እኛ በየሚዲያ ላይ ስለ ኮንሰርት ነው፣ በየሚዲያ ላይ ስለ ማንቸስተር ስለ አርሰናል ነው የሚወራው። የተኛው ሚዲያ ላይ ነው እውነተኛው ታሪክ የምነገረው ብሎ ትውልዱ እኔን ይጠይቀኛል። እንድናውቅ የተደረገ ስራ ስለሌለ ነው እስከ ዛሬ እኛ የውጭ ነገር ታሪኮችን እያወቀን እየተጓዘን ያለን። ኢትዮጵያ አኩሪ ታሪክ የሰሩ በርካታ ጀግኖች ቢኖሯትም መልካም ስራቸውን ከትውልድ ወደ ትውልድ በማሻገር ረገድ እምብዛም አልተሰራም የሚለው ወጣት ጌቱ ይህን በማስተካከል ረገድ ወላጅ ትልቁን ሚና መጫወት አለበትም ይላል። አንድ ልጅ ሲያድግ የእናትና የአባት ፍቅር እያደገ እንዳለ ሆኖ ወላጅ ለልጅ ክፉና ደጉን ይሄ ልጅ እያወቀ ሲመጣ ታሪክም እንደዛው ማሳወቅ አለበት። ታሪክ ሳቅ የተጓዘ ዜጋ ለራሱም ራሱንም ወደ በሽታ ይጥላል፣ ለህዝብም ሽክም ነው የሚሆነው። ብዙዎች ታሪክን ካላወቀን አሁንም ችግርም ሰላምን ይርቃል። ታሪክ መታወቅ አለበት። ታሪክ መንግስት ለትውልድ ማስወረስ አለበት፣ ማሳየት አለበት። በየቦታው ላይብረሪ መከፈት አለበት። ይሄ ጭፈራ ቤት ምናምን ነገር ተቀንሶ ላይብረሪ ቤት ምናምን መደረግ አለበት። እነዚህ ወጣቶች በዚህ በ15 ዓመት በ20 ዓመት ጭፈራ ቤት አይገባቸው። ላይብረሪ መስጠት አለባቸው። ላይብረሪ ማጥናት አለባቸው፣ ማወቅ አለባቸው። ያ ካልሆነ ሀገሪቷ ልታድግ አትችልም። እርስ በራስ እንባላለን። ታሪክ ሳይታወቅ ቀረ ማለት ሰላም ከኛ እራቀ ማለት ነው። Thank you.
ነው።